ቀለበቴ ነው እንድዳችሁ? አረ ቀለበት ላበላው ያለሽ እንደ የሚስቴ ነው። እጮኛሽ ሄሚን አቆላምጠሽ ልትጠሪባቸው የምትችያቸው ሶስት ቅጽል ስሞችን ንገሪ። አንደኛው ባሌ የኔ ባል፣ ሶስተኛው ባልየው እናት። ቫለንታይንስ ዴይን በማስመልከት እንግዲህ ከሁለቱ እጮኛሞች ጋር ከሜሉና ከሄሚ ጋር ያደረግኩትን የስታክ ታይም ቆይታችንን ቅዳሜ 12 ሰዓት ላይ ማስታክ ታይም ጠብቅ ባሬላ ሃሽታግ ታይም ቅዳሜ ምሽት 12 ሰዓት ላይ በቃና